ከፌዴራል ጠቅላይ አቃቢ ሕግ የፌዴራል አስተዳደር አዋጅ ቁጥር 1183 ህዝባር 2012 በተሰጠው ኃላፊነትና ስልጣን መሰረት መመሪያዎችን ወጥ በሆነ መልኩ መመዝገብና ለህብረተሰቡ ተደራሽ የማድረግ ስራን እየሰራ ይገኛል። ጠቅላይ አቃቢ ሕግ ተግባራዊ የሚሆኑ መመሪያዎችን መመዝገብ መጀመሩን ለማስተዋወቅና ተቋማት ህጉን ከመተግበር አኳያ የተጣለባቸው ኃላፊነትን አስመልክቶ ከህዝብ ተወካዮች ምክር ቤት ተወካይ አባላት ከሲቪል ማህበራት ተወካዮችና ከሚመለከታቸው ባለድርሻ አካላት ጋር በጉዳዩ ላይ መክሯል። በመድረኩ ላይ የአስተዳደር ስርዓት አዋጁን ተከትሎ መመሪያዎችን ማዘጋጀት መመዝገብና የመመሪያዎቹ ተፈጻሚነትን የሚዳስሱ የተለያዩ ጥናታዊ ጽሑፎች ቀርበው በባለድርሻ አካላቱ ውይይት ተደርጎበታል። መንግስት መስሪያ ቤቶች ኢትዮጵያ ውስጥ መንግስት ከተጀመረበት ጊዜ ጀምሮ በህግ ይቆቋማሉ። ስልጣንና ተግባሮች ሲሰጧቸው ነበር። የአስተዳደር ህግ የሚባለው ነበር። ይህ ህግ ዋና ስራው ለመስሪያ ቤቶቹ ስልጣን መስራት እና በስልጣናቸው መሰረት በሚሰሩበት ወቅት ተጠሪነታቸውን ለማን ነው የሚለውን ማስቀመጥ ብቻ ነው የነበረው። ስራቸውን በሚሰሩበት ወቅት ምን ስነ ስርዓት መከተል አለባቸው የሚለው ክፍት ነበር አልነበረም። ስለዚህ ይሄ ክፍተት ደግሞ መስሪያ ቤቶች ባሰኛቸው መንገድ ስለሚሰሩ መመሪያም ሲያወጡ ባሰኛቸው መንገድ አስተዳደር ውሳኔም ሲሰጡ ባሰኛቸው መንገድ ስለሚፈጽሙ የተዘበራረቀ አሰራር ነው የነበረው። የተጠያቂነቱም ሁኔታ አጠያቂ ነበር። ዜጎች መብቶቻቸውም ይሸራረፉባቸው ነበር። ይሄንን መልክ ለማስያዝ የአስተዳደር ስነ ስርዓት ህግ ያስፈልጋል ተብሎ የአስተዳደር ስነ ስርዓት ህግ ወጣ። እንግዲህ ይሄ ማለት ነው መመሪያ ሲያወጡ ያስተዳደር ውሳኔ በሚሰጡበት ወቅት መጀመሪያ ይሄ ስልጣን አለ ነው የሚለውን እንዲያረጋግጡ ይተበቃል። ሁለተኛ እነዚህን ስራዎች በሚሰሩበት ወቅት ግልጽ መሆን አለባቸው። የሚመለከታቸውን አካላት ጥቅማቸው የሚነካውን መብታቸው የሚነካውን ዜጎች ማሳተፍ አለባቸው። ውሳኔዎቻቸውን ከሰጡ መመሪያዎቻቸውን ካወጡም በኋላ ደግሞ ተደራሽ እንደሆኑ ማድረግ ይኖርባቸዋል። የአስተዳደር ተቋማት ውሳኔ መስጠትና መመሪያ የማውጣት ውክልና በህግ እንዲመራ የዜጎች መብትና ጥቅም በተቋማቱ ያላግባብ እንዳይሸረሸርና የአስተዳደሩ ተቋማት ስልጣንና ተግባር ቁጥጥር እስኪደረግበት ድረስ የሚያግዝ አዋጅ መሆኑን የጠቆሙት ጠቅላይ አቃቤ ህጉ ዶክተር ጌዲዮን ጢሞቴዎስ በዚህም የአስተዳደር ተቋማት ወጥ የሆነ መመሪያ እንዲኖራቸው ውጤታማና ሙያዊ አሰራር እንዲተገብሩና የህግ የበላይነት እንዲሰፍን ያግዛል ብለዋል። ከ500 በላይ መመሪያዎችን መዝግበናል ጭነናል። እንግዲህ እኛ አዋጁ 90 ቀን ነው የሰጠው። ትንሽ የመዘግየት ነገር ነበረ ተቋማት አዋጁን እስኪረዱ ድረስ። እንግዲህ መመሪያ ኖሮት ያላከ ተቋም እኛ የተለየ የምንወስድበት እርምጃ የለም። ባለ ጉዳዩ ግን ይሄ መመሪያ ያተመዘገበ አይደለም፣ በድረገጽ የተጫነ አይደለም፣ ለህዝብ ተደራሽ የተደረገ መመሪያ አይደለም፣ ስለዚህ እኔ ላይ ልትተገብሩብኝ አትችሉም ብሎ ፍርድ ቤት ቢሄድ በዚያ አዋጅ መሰረት በቀላሉ ያሸንፋል። ስለዚህ ተቋሙ ያንን መመሪያ ተግባራዊ ማድረግ አይችልም ማለት ነው። የአስተዳደር ስርዓት አዋጁ ስራ ላይ መዋሉን ተከትሎ ወጥነት ያለው መመሪያ ተግባራዊ ሲደረግ በየተቋማቱ የሚስተዋሉ የመልካም አስተዳደር ችግሮች በቀላሉ ይቀረፋሉ ያሉት ደግሞ ምክትል ጠቅላይ አቃቤ ሕግ ተስፋዬ አባ ናቸው። የአስተዳደር ስነ ስርዓት ሕግ በኢትዮጵያ በተጠቃለለ መልኩ እስከ 2012 ዓ.ም ድረስ እንዳልወጣ ሁላችሁም የምታውቁት ጉዳይ ነው። ስለዚህ የአስተዳደር አካላት የሚያከናውኗቸው ከፊል ሕግ የማውጣት የመወሰን ከፊል የመዳኘት ስልጣን ወጥ በሆነ ሁኔታ የሚመራበት ሕግና ስርዓት ባለመኖሩ ምክንያት በመመሪያዎች ሲጣሱ የነበሩ መብቶች እጅግ በጣም ብዙ እንደነበሩ የሚታወቅ ነው። በመሆኑ ይህ የአስተዳደር ስነ ስርዓት ሕግ መውጣቱ ከመልካም አስተዳደር አንጻር የሚነሱ ችግሮችን በሰፊው ይቀርፋል ተብሎ ይጠበቃል። የአስተዳደር ተቋማት ስርዓት አዋጅ በኢትዮጵያ ውስጥ ያሉ ፈጻሚ ተቋማት በራሳቸው መመሪያዎችን ከማውጣትና ውሳኔ ሲሰጡበት የነበረውን አሰራር በማሻሻል ተቋማቱ ሊከተሏቸው የሚገባ ስርዓትን የሚያመላክት ነው።